ሁላችሁም በዚህ ተሰበሰባችሁ ሊቃውንተ ቤተ ክርስቲያን ከክቡር አባታችን ጀምሮ መምህራን ካህናት ዲያቆናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በአብ ተስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅዱሳን ሁሉም ከመቤታችን ከቅድስት ድንግል ማርያም ከወላዲተ አምላክ ከቅዱስ መስቀሉ ጀምሮ ረድኤታቸው በረከታቸው ይደርብን። ላስተማሩን መምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ የዛሬው እሁድ ሁላችሁ እንደምታውቁት ዘወረደ ይባላል። የመጀመሪያው የአብይ ጾም ሳምንት ዘወረደ ይባላል እና በዚህ ሳምንት ሁለት ነገር ይታሰባል። በዘወረደ አንደኛው ትህትና ነው፣ ሁለተኛው ፍቅር ነው። በዚህ ዘወረደ ይባላል። በፍቅር አልቦ ዘአርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ተብሎ እንደተነገረ እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠ ወልዶ ዋሂደ። እግዚአብሔር ይህንን ዓለም እንደወደደው የሚተረጎምበት ሳምንት ነው። እግዚአብሔር ይህንን ዓለም እንደወደደ የሚተረጎምበት ሳምንት ስለሆነ የፍቅር ሳምንት ነው የሚባለው፣ የመጀመሪያው የጾሙ ሳምንት። ለምንድን ነው እንደዚያ የተባለው? ዘወረደ የተባለበት ምክንያት ፍቅሩን እግዚአብሔር የገለጠ ምን በማድረግ ነው? ሰውን ለመፈለግ ወደዚህ ዓለም በመምጣት ነው። ቃለ እግዚአብሔር አትሰሙም፣ ታወራላችሁ፣ እናንተ ስለማትሰሙ እግዚአብሔርም እናንተን አይሰማችሁም፣ ትለፈልፋላችሁ እንጂ ብትጸልዩ ብትጾሙ በፍጹም ለእናንተ እና ለእኔ ያልታዘዘ መቅሰፍት ለማን ይታዘዛል? እግዚአብሔርን አትሰሙም፣ እግዚአብሔርም አይሰማችሁም፣ ታወራላችሁ እና ከቤትም ማውራት ከዚህም ማውራት ቁም ነገራችን ሁሉ ወሬ ሆኖ እየቀረ ነው እና ልቡናችሁን መሰብሰብ ይገባል። ጊዜያችሁን በከንቱ አታባቅኑ። እዚህ ላይ የቆሙት ምሰሶዎችና እኛ ልዩነታችን በመስማትና ባለመስማት ነው። ይሄ እዚህ ስለቆመ መንግሥተ ሰማያት አይገባም። ከቤተ ክርስቲያን ግቢ የተቀመጠ ሁሉ አይጸድቅም። ድንጋዩም ቤተ ክርስቲያን ውስጥ አለ። ረጅም ዘመት ቤተ ክርስቲያን ውስጥ የኖረ ሁሉ አይድንም። 50 ዓመት 60 ዓመት የኖራቸው ዛፎች እዚህ አሉ፣ አይጸድቁም፣ አይድኑም፣ አይሸለሙም። ረጅም ዘመን ስላስቀደስን እሁድ እሁድ ስላላቋረጥን አይደለም። ድነት በማዳመጥ ግዛንን ለአይምሮ ጠባይ አይምሮ ጠባይን ለነፍስ ጠባይ የነፍስን ጠባይ ደግሞ ለእግዚአብሔር ፈቃድ በማስገዛት ራስን በመግዛት ነው የሚዳነው እና እግዚአብሔር በዚህ ሳምንት የፍቅር ሳምንት ነው ያልኳችሁ። እግዚአብሔር ሰውን እንደወደደው የገለጠባቸው መንገዶች አሉ። መጀመሪያ እግዚአብሔር ሰውን መፍጠሩ በራሱ ፍቅር ነው። ይሄ ዓለም እግዚአብሔር በባህሪው በአንድነቱ በሶስትነቱ ሲሰለስ ሲቀደስ ይህ ዓለም አልነበረም። ዓለምን ልፍጠር ብሎ አሰበ፣ አስቦም አልቀረ ፈጠረ። 22 ፍጥረት ፈጥሯል። ብዙውን አንድ እያሉ ቢቆጥሩት እንጂ ሁሉ ቢቆጠር ፍጥረት ሁሉ ተናግሮ አይፈጽመውም። ስለዚህ እግዚአብሔር 22 ፍጥረት ፈጠረ። ከሀያ ሁለቱ ፍጥረታት መካከል ለክብር የተፈጠሩ ሁለት ናቸው፣ ሰውና መልአክ ናቸው። እግዚአብሔር ይገርማችኋል፣ 21ዱን ፍጥረታት 6 ቀን ሲሰራ ሰንብቶ በስድስተኛው ቀን በመጨረሻው ሰዓት አዳምን ፈጠረ። ሰው ከመልአክ እንኳን መጨረሻ ነው የተፈጠረ። ለምን ሲባል ቤትን ሰርቶ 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 መጨረሻ ላይ ጉልላቱን እንደሚያስቀምጡ ሁሉ ፍጥረትን ፈጥሮ ፈጥሮ የፍጥረት ክቡር የሆነውን የሰው ልጅ መጨረሻ ላይ ፈጠረው።
አዳም የፍጥረት ራስ ነው ለዚህ ነው እግዚአብሔር ፍጥረትን ፈጥሮ ጨርሶ አዳምን ከፈጠረ በኋላ ምድርን ግዛ ብሎ የሾመው ስለዚህ ሰው የፍጥረት ንጉስ ነው ፍጥረት ለሰው ተፈጠረ እንጂ ሰው ለፍጥረት አልተፈጠረም ፍጥረት ለሰው ልጅ የተፈጠረ ነው ሰው ለፍጥረት ግን አልተፈጠረም የለይቶ ማወቅ ይገባል ጤፍ ለሰው ተፈጠረ እንጂ ሰው ለጤፍ አልተፈጠረም መሬት ለሰው ተፈጠረ ሰው ለመሬት አልተፈጠረም መጠጥ ለሰው ተፈጥሯል ሰው ለመጠጥ አልተፈጠረም ምግብ ለሰው ተፈጥሯል ሰው ለምግብ አልተፈጠረም አጠቃል ገንዘብ ለሰው ተፈጥሯል ሰው ለገንዘብ ግን አልተፈጠረም ዛሬ ግን ተገላብጦ ገዦቹ እነዚህ ናቸው እግዚአብሔር ገዥ ናችሁ ራስ ናችሁ የፍጥረት የበላይ ናችሁ ለማለት መጨረሻ ፈጠረን ስለዚህ ራሳችሁን አክብሩ በዚህ ሳምንት እኔ የምነግራችሁ እግዚአብሔር ወዶ መጨረሻ ፈጥሯችኋልና ራሳችሁን የሚያዋርድ ሥራ አትስሩ ይነብብ ሀጥ በዘያስህት ርሶ ኃጢአተኛ ራሱን የሚያሳስት ነገር ይሰራል ይናገራል ራሱን የሚያዋርድ ነገር ይናገራል ራሱን የሚያዋርድ ቦታ ይገኛል ራሱን እያዋረደ ውሎ ራሱን እያዋረደ ያድራል የውርደት ካባውንም በሲኦል ይከናነባል ማለት ነው ስለዚህ ማድረግ የሚገባን ምንድን ነው ካላችሁኝ ራስን ማክበር ራስን ማክበር ማለት እኔ የጀግኖች ዘር እኔ ጎጃሜው እኔ ጎንደሬው እኔ ኢትዮጵያዊ ብሎ ራስን ማኩራራት አይደለም ከውርደት ቦታ ራስን ማውጣት ከኃጢአት አረንቋ አውፃኒ እምጽውር አመአም ወማዘቅ ትህርትምና ብሎ እንደተናገረ ከኃጢአት ጭቃ ከኃጢአት ጉድጓድ ራሱን ያወጣ ሰው ራሱን የገዛ የህይስ ብእሲ እጉስ አገር ከሚገዛ ሰው ራሱን ታግሶ የገዛ ሰው ይሻላል ይላል ሰሎሞን ራስን መግዛት በንግግር በሆድ በእንቅልፍ ራስን የበላይ ማድረግ ስለዚህ ይሄንን ያደረግን እንድንሆን እግዚአብሔር መጨረሻ ፈጥሮናል ሰው መጀመሪያ ድግስ ደግሶ አዘጋጅቶ ከጨረሰ በኋላ ወዳጆቹን ወደ ድግስ ይጠራል እግዚአብሔር ሰውን የመውደዱ ምልክት ለሰው የሚያስፈልገውን ሲፈጥር ሰንብቶ ሰውን መጨረሻ ፈጠረው ሰኞ ጠፈርን ፈጥሮ ማክሰኞ አዝሪቱን ፈጥሮ ረቡዕ ፀሐይ ጨረቃ ከዋክብትን ለብርሃን ፈጥሮ ሐሙስ የባህር እንስሳትን ፈጥሮ አሳውን አርብ በሬውን ላሙን ፈጥሮ ጨርሶ መጨረሻ ላይ ሰውን ፈጠረ እግዚአብሔር አዳምን እስከሚፈጥር ድረስ ምን ሲያረግ ሰነበተ ቢባል ለአዳም ድግስ ሲደግስ ሰነበተ ይላሉ ሊቃውንት የእግዚአብሔር ወዳጅ የድግሱ ተካፋይ ነው የሰው ልጅ ለዚህ ተፈጥረናልና በፍጥረት ላይ ስላሰለጠነን ፍጥረትን ሁሉ ለኛ ክብር ስለፈጠረ በዚህ እግዚአብሔር እንደወደደን እናውቃለን የመጨረሻ እግዚአብሔር ከመጨረሻው አንድ በፊትም ነግራችሁ እግዚአብሔር ሰውን እንደወደደው የገለጠው በምንድን ነው ሲባል ሰውን መውደዱን የገለጠ በአርአያው በአምሳሉ በመፍጠሩ ነው እንግዲህ ከዚህ ውስጥ ያለ ሰው ልብሱን የሚሰጥ ይኖራል ምግብ ቆርሶ የሚያጎርስ ይኖራል ውሃ ቀርቶ የሚያጠጣ ይኖራል ምክር የሚመጸውትም ይኖራል ሲታመሙ የሚጠይቅ ቢያጡ ዋስ የሚሆን ሰው ይኖራል መልኩን የሚሰጥ ሰው ግን አይገኝም አይኑን የኔ አይን ጥሩ ስለሆነ ለአንተ ይሁን አንተ መልከኛ ሁንበት ብሎ አይኑን ጆሮውን ቆርጦ እጁን እግሩን ቆርጦ የሚሰጥ ሰው የለም መልኩን የሚሰጥ ፍጡር የለም የእግዚአብሔር የመጨረሻ ለጋስነቱ በመልኩ መፍጠሩ ነው ሰው ማንን ይመስላል ሲባል እግዚአብሔርን መስሎ የተፈጠረ ነው ይህ የገባን አይመስለኝም ይህ የገባው ሰው ማለት ሰውን አይንቅም ሰውን የሚንቅ ሰው የሚንቀው የእግዚአብሔርን መልክ ነው ያንድ ትልቅ ባለስልጣንን ፎቶ ይዞ ያንቋሸሸ ሰው ያንን ባለስልጣን እንደናቀ ተቆጥሮ የሚታሰር ከሆነ በሰው ላይ የሚመጻደቅ ራሱን መልካም የሚያደርግ ራሱን ጥበበኛ የሚያደርግ ራሱን የጀግና ዘር የሚያደርግ ራሱን እንደ ጥበበኛ ሌላውን እንደ ደንቆሮ የሚቆጥር ራሱን እንደ ደግ የሚቆጥር በዚያ የሚመካ የራሱን ታሪክ እየዘረዘረ የሚመጻደቅ ሰው
እንዲህ ያለ ሰው የእግዚአብሔርን መልከን አቀነው በእውነቱ ማለት ነው። ሰውን እየተሳደቡ እግዚአብሔርን ማረኝ ሰውን እየናቁ እያንቋሸሹ አይገሌ አይረባም ግሌኳን የገሌ ንግግር አይረባም አርፈቁጭ በላንተ ያልገባ ነገር ነው ይላሉ። እግዚአብሔር ሲፈጥር ንቆ ያልተወውን ሰው እንዴት እኛን ንቃለን? ምን ስልጣንስ አለን? ሰውን አይደለም ውሻ የመናቅ ስልጣን እንኳን የለንም እኛ። እመቤታችን ውሃ ስትቀዳ ውሻው ሲመጣ ሌሎች ሴቶች ሲያባረሩት እሷ ልታጠጣው ስትል እንዴ አንቺ ሴቴ እንዴት ያለች ቸር ነሽ ሲሏት ምንድነው ያለች? እግዚአብሔር ሲፈጥር ንቆ ያልተወውን ውሻ እንዴት እኔ ንቀዋለሁ ነው ያለች። እግዚአብሔር አስፈላጊ ነው ብሎ የፈጠረውን ውሻ እኔ አታስፈልግም ለምን እላለሁ? እግዚአብሔር አስፈላጊ ብሎ የፈጠረውን ሰው አታስፈልግ የማትረባ ተብሎ ሰው አይሰደብም ሰው አይናቅም። ሰውን እንደ መናቅ ያለ ነገር በጣም በደል የለም በእውነቱ ማለት ራስን እንደ ማክበር ያለ ከፈለጋችሁ ማስቀደስ አይደለም አይናችሁን አውጥታችሁ ለእግዚአብሔር ስለት ስጡት አይቀበልም። ሰው ንቃችሁ ሰው ጋር ተጣልታችሁ ሰውን አንቋሻችሁ ሰውን አሳቃችሁ ሰውን ሰድባችሁ ሰውን ረግማችሁ ሰውን ከሳችሁ ሰውን ቀምታችሁ እንደዚህ አድርጋችሁ ሰው አንገቱን እንዲደፋ አድርጋችሁ ለምን ኩላሊታችሁን አውጥታችሁ ስለት አታመጡትም? እንኳን ጧፍ እንኳን ጥላ እንኳን ወርቅ የፈለጋችሁናም ተቀባይነት የለውም። እስመ እግዚአብሔር ፍቅር ውቱ እግዚአብሔር ፍቅር ነው። ከወንድሙ ጋር የሚጣላ ሰው እግዚአብሔርን አያውቅም ሃይማኖት እንኳን የለውም። ስለዚህ ሰውን እንድናከብር በአርአያው ፈጠረን። እኛም በእግዚአብሔር አርአያ ነው የተፈጠርነው። ቆይ ልንገራችሁ፣ አንድ ሰው አሁን እናንተ ፊታችሁን እንደው ዝም ብሎ እያመጣ ቀለም ቢቀባው ተወዳላችሁን? አንድ ሰው መጥቶ ግንባራችሁን ቢጫ፣ ግራ ጎናችሁን ቀይ፣ ቀይ ጎናችሁን አረንጓዴ ቀለም ቢቀባችሁ ደስ ይላችኋል? እኔ ድንጋይ ነኝ እንደ የኔን ፊት ቀለም የምትቀባው? ጭቃ ቢቀባውስ ደስ ይላችኋል? ኃጢአት ስንሰራ እግዚአብሔር እንደዚህ ይከፈዋል። የእሱ መልክ ስለሆን መልካችን በበደል ስናበላሸው፣ በዝሙት በስካር በሐሜት በርኩሰት ስናበላሸው መልኬን አበላሻችሁ ብሎ ይከሳል እግዚአብሔር። ይህንን ማወቅ ይገባናና ራሳችሁን አታዋርዱ እላችኋለሁ። ስለዚህ ወንድሞቻችን፣ እህቶቻችን፣ አባቶች፣ እናቶች ማድረግ የሚገባችሁ ነገር ምንድን ነው ካላችሁኝ፣ እርስ በርሳችሁ ተዋደዱ፣ ራሳችሁን አታዋርዱ፣ የሚያዋርድ ስራም አትስሩ። ራሳችን አዋርደን እንዳንገኝ የቅዱሳን አምላክ በቸርነቱ ይርዳን። ስለዚህ ለዚህ መጨረሻ ላይ ምን አደረገ? በአርአያው ለፈጠረው እግዚአብሔር ሰው ያልታዘዘውን ሲሰራ በአርአያው ፈጥሮት ነበር። ምን ሆነ? እንስሳትን መሰለ። ምን አለ? ወኮነ ከመ እንስሳ ዛልወ ልብ፣ ልብ እንደሌለው እንስሳ ሆነ ሰው። ያንን መልካችን ለመመለስ እግዚአብሔር ሰው የማያደርገውን ወራዳው የሰው ልጅ እንኳን የማያደርገውን ነገር እግዚአብሔር አደረገ። አሁን እናንተ የድሃ አለባበስ መልበስ አትፈልጉም፣ ቢኖራችሁ እንደ ድሃ ጎስቁላችሁ መታየት አትፈልጉም። ከድሃ ጋር እንኳን ማህበር መጠጣት ደስ ላይላችሁ ይችላል። ባለዳባም ከባለዳባ ባለካባም ከባለካባ ይላሉ ሊቃውንቱ። መቀመጥ እንኳን ደስ አይለንም። ምንደራጀው እንኳን አቻ ፈልገን እድር እንኳን እንደው ቢፈቀድልን የቁመት የቁመታችን የሊቅ የሊቅነታችንና የሀብት የሀብታችን እንደራጅ ነበረ። አይሆንም እንጂ እግዚአብሔር የሚያስደንቀው ግን የእኛን መልክ ይዞ መምጣቱ ነው። ይህ ነው ፍቅር የሚባለው። ዘወረደ የተባለ ከዚህ ነው። እኛ የእሱን መልክ ትተን ብንኮበልን እሱ የእኛን መልክ ይዞ መጣ። የባሪያን መልክ ይዞ መጣ ማለት ነው። ወነሳ አርአያ ገብር የባሪያን መልክ ይዟል። እንዲህ የባሪያን መልክ የሚይዝ ጌታ የት ይገኛል? ማን ነው ሎሌውን መምሰል የሚፈልግ? ማናት ገረዷን መምሰል የምትፈልግ? ስናጣው ቀረ እንጂ ክብርን አተነው ቀረ እንጂ እያለን የምንዋረድ እነማንን? ስለዚህ አንዴ ርሶም ኩሉን ዘባይል ውቱም ኩሉ አንዴ ርሶም ኩሉ ከምትባሉ አንትሙ በንዴት እዚያሁ። እሱ ባለጸጋ ነው። ያንን እንኳን እንደ መቀማት ሳይቆጥር የባሪያን መልክ ይዞ መጣ። ባለጸጋው ድሃ ሆነ። ወደ ድህነት ተለውጦ ሳይሆን ከነ ባለጸግነቱ ድሃ ስጋ ለብሶ ታየ። እንደ ሰው ደከመ፣ እንደ ሰው ተራበ፣ እንደ ሰው ወጣ ወረደ፣ እንደ ሰው እያወቀ ጠየቀ፣ እንደ ሰው ተቸገረ፣ እንደ ሰው ተጾመ፣ እንደ ሰው ጠማ፣ ውሃ ለመነ፣ እርቦት ከዛፍ ፍሬ የፈልጉ ሄደ፣ እንደማያውቅ ሰው ጠየቀ፣ በጠባብ ደረት ባጭር ቆመት ተመላለሰ፣ እናቱን እዘይኝ እያለ ለመነ፣ ውሃ ጠጣ፣
تتشنكر لن ننتني هي جواتون دون على وكم فكر مالتك إن دزينو ماني هنا نيا درجال بدينا تاتشن متو ودي بالس أجننا تو كفار الرجال مالت بورد تاتشن متو من على تملكتو تو تانه بتهت الناو على لا والرد وتشن بتهت الناو كفار جاتشو ورد تاتشن جنز وتملكتو زيانا موت نسا وانتهاو كبروا هذن ينيان وردت تقبله يسون كبر ستن ينيان موت تقبله يسون هوت ستن ينيان همام تقبله يسون تنساي ستن موتن بموتو عطفالن مراقوتاچن بمراقوتو عطفا ودقتاچن ودقو عطفا چنكاراچن بچنكارو نقله حموت تططو لينيان مرارا موت اسوغدلن ينو فكر يتبالو سلازي نو ورد يتبالو سماين طلو متو سايون ብዙ ጊዜ እንደተነጋገርነው የፀሐይ ብርሃን ከፀሐይ ሳይነጠል እዚህ እንደደረሰ የሰው አይን ካይኑ እንዳለ ሰማይ እንደሚደርስ ትክሻ ከትክእጅ ከትክሻ ሳይቆረጥ የወደቀ እንደሚያነሳ እግዚአብሔር ወልድ ካባቱ ሪና ሳይጎድል ሳይጨመር መጥቶ የወደቀውን አዳም ሊያነሳው መጣ። ስለዚህ ሁላችሁ መውረድ አለባችሁ። እውነቴን ነው ነግራችሁ መውረድ አለብ። እግዚአብሔር እንደወረደ እናንተም ውረዱ። ከፍ የምትሉ በራሳችሁ የምትመኩ ሰዎች መውረድ አለባችሁ። ዝቅ ብላችሁ እሱ ለባሪያዎቹ እግራ ጣቢነት ቁጭ እንዳን እናንተም ዝቅተኛው ነገር መምረጥ አለባችሁ። እና ትህትናና ፍቅር ያስፈልገናል። ትህትና ማለት ምን ማለት መሰላችሁ? ትህትና ማለት ምን ማለት መሰላችሁ? ሀብታም ሆናችሁ ደሃ ብትባሉ ደስ ይላችኋል? የባለ አባት ዘር ሆናችሁ የወራዳ ዘር ብትባሉ ደስ ይላችኋል? አይላችሁም? እናንተ ከሰው የተሻልኩ ሰው ነኝ ይያላችሁ ከሰው ባነሰ መቀመጫ ቢያስቀምጧችሁ ትዚላ ደስ ይላችኋል? ከሰው ከፍ ያልኩ ነኝ ይያላችሁ ከሰው መጨረሻ ወረፋ ቢሰጧችሁ ደስ ይላችኋል? ከሰው የተሻልኩ ነኝ ብላችሁ ከሰው ያነሰ ቢያለብሷችሁ ደስ ይላችኋል? ከሰው ከፍ ያልኩ ነኝ ብላችሁ ከሰው ከሰው ባነሰ ማይድ ቢያስቀምጧችሁ ደስ ይላችኋል? አይላችሁም? ሁሉም ከሰምም ከፍ ያለውን ከማይድም ከፍ ያለውን ከመቀመጫ ከፍ ያለውን ከዝና ከፍ ያለውን መልካም መልካሙን ለኛ ነው የምንመርጠው። መዋረድ ማለት ግን ክፉ ይገባኛል ማለት ውርደታችንን ማመን አለብን። ንቁ ሰው ግር ምንም ያረጋግኝ ነው እነቴን ነው ነግራቸው ኃጢያቱን በውስጡ ከርፍቶ ገምቶ ያወቀው አንተኮ እንዲው ጥሩ ነህ ሊየብነቱን ያወቀው አይናቴኮ ቸርነት እገሌ ሲባል ደስታው ስሰርቅ ራስህ ያወቀው ለምንድን ነው ደግነስ ትባል ደስ የሚል ስታጭረብር ያወቀው አይለጋሱ ይሄን ቤተ ክርስቲያን የሰራው ባለጻ ደጋሱ ሁልጊዜ የሚሰጠን ደጉ ደጊቱ ወለተ ማርያም ስሰጥ የማይጎልባት ቸሪቱ ሊየብነት ሲለም ተሰራሽዋለች። ሰርቆ የሰጠ ሰው ሊየብነቱን ማሰባለች በእንጂ በዚያ መመጻደቅ መመካትም አይገባው። ሶስት ወር ስላስቀደስን አይ ቤተክርስቲያን የማይቀሩ ትጉሁ የዚህ ቤተክርስቲያን ዋና አገልጋይ ስንባል ደስታችን ፍስስ ውስጣችሁን መርምሩት። እና ወገኖች እንግዲህ ሳጠቃልለው እርስ በርሳችን እንታረቅ። የተጣላችሁ ሰዎች እግዚአብሔር አይቀልድበትም በደላችንንም ይቅር በለን በሉስኪ ኛም የበደሉን ይቅር እንል ዘንድ በሉ። እና ታዲያ እንግዲህ ይቅር ሳትሉ ነው ደሞ መጣችሁ እንግዲህ ሳምንት ሁድ እስከ ዛሬ ሳምንት ሳትታረቁ ነውና ደሞ የዛሬ ሳምንት መጣችሁ እኛም የበደሉን ይቅር እንል ዘንድ ልትሉ ነው ደሞ ልትቀልዱበት ነው በእግዚአብሔር? በእግዚአብሔር አይቀልድም። ወይ ቤተክርስቲያን ትቀሩ እንደሆነ ነገሩ ደሞ ማቅረት አይቻልማ። ስለዚህ የፍቅር ሳምንት ነው እግዚአብሔር አብ አንድያ ልጁን የሰጠበት ሳምንት ሚታሰብበት ነው። ሰው ብዙ ልጅ ኑሮት ከብዙ ልጆቹ አንዱን ይሰጥ አይደነቅም ነበር። እግዚአብሔር አብ ግን አንድ ልጅ ነበረው ያንኑ ሰጠ። በዚህ እንደወደደን አየን። እግዚአብሔር ወልድ ራሱን ሰጠ። ራስን የመስጠት ሳምንት ነው። የሚወዱትን ነገር ለእግዚአብሔርና ለባልንጀራ ብሎ የመተው ሳምንት ነው። የፍቅር ሳምንት ነው። ስለዚህ ሁላችንም መታረቅ ይገባናል። በዚህ ሳምንት እኔ ስለያው እግዚአብሔር ብዬ ምነግራችሁ እንድትታረቁ ነው። በቀር ዝም ብላችሁ አሁን ምህላ እየተደረገ ነው። በዚያውም አርባ ጾም ስለመጣ ምህላው ላይ እንድትገኙ የሚል መልእክት
داستر لفتات كومونيال ميلو لا تجين سايتا ركودو ابيتو هميلو تجين تواربك الميلو تدرجن ايتو بياتورن تفاكو يمين بلبيزا زيو مارن نسلالك اي هونم ما تارك اللبن بكزيابير اي زبت بتن مرزنا مار عند لا تتتتو هو تلسات اي شيلم يجلال كيم مرزنو كيم يزو من لا يميسو مرتا متاب انديو مقصفتي متال براسو لا يميتا بونتو انديو من لال هاتيات يسرى سايتارك مسويت يمياكرفس او زيابيرن بجد كسافي كسافي بولي لمنو لال راك كسافيني بلو بكزيالي مكالرن አላችሁ የላችሁም ጃይር ከላችሁ ጋር ይሁን ስለዚህ ሁለት ነገር አድርጉ አንደኛ ከራሳችሁ ጋር ታረቁ በሞቴ ሁለተኛ ከእግዚአብሔር ጋር ታረቁ ከራሳችሁ ጋር መታረቅ በንስሐ መታረቅ አለብን ከእግዚአብሔር ጋር ፈቃዳችን መገዛት አለበት ከሰው ጋር መታረቅ አለበት ለማበሰብሲ ላይለሰም እማበ እግዚአብሔር ይጸልይ ሁለቱ ولماباسافسي لعلك زيابير اما هابا منوزي اللي ولوتو سوكا سوغار بيتالا ودك زيابير يسالي ولتال سوكا زيابير غار كتتالا ودمان يسالي ولتال تولو تسفال سيقول لاتشنم كزيابير غار نتارك زيابير يتارك انال ميتارك انما من دنو نسا بزي سامن تجوستي اللاتشو نسا نتغو كفول ما داتشو نتاكو عرطو كراساتشو غار نتتاركو من مالن نوهي ማንንም ሰው ዚውስት መጽደቅ የማይፈልግ የለም ስጋው አትጽደቅ ይለዋል ነፍሱ መጽደቅ ይፈልጋል ነፍሱ ጸልይ ተነስተለዋለች ስጋው ተኛ ይለዋል ነፍሱ ጾም ትለዋለች ስጋው ብላ ይለዋል ይሄን ነው ማስታረቅ ማለት የተጣላውን ሰውነትን አስታርቀው ይሄን ያደረገ ሰው በትክክል ዘወረደን በትክክል ሰንውቷል ማለት ነው ትሁት የሆነ ሰው ራሱን ማያስመካ ፍቅር ያለው ሰው ከወንድሙ ጋር የታረቀ ከእግዚአብሔር ጋር የታረቀ ንስሐ የገባ አራተኛ ደግሞ ራሱን ያስታረቀ ሰው ራሱን ያስታረቀ ሰው ፈቃዱን ያስማማ ማለት ነው። ብዙ ጊዜ እዚህ ውስጥ በኢትዮጵያም ሆነ በዓለም ያለው ሰው ደግ ነገር መስራት የማይፈልግ ሰው የለም። ጉዳዩ ምንድነው? መሆን የሚፈልገው ሌላ ነው እየሆነ ያለው ግን ሌላ ነው። ሰኞ መልካም ይሆን ይላል ሆናለው ይላል ሰኞ ሆኖት የሚወለው ግን ሌላ ነው። ራሳችንን ማስማማት ይገባናል። እኔ እውነት ነግራችኋለሁ እግዚአብሔር ቤተሰቦች ራሳችን ከራሳችን ጋር ካስታረቀ ራሳችን ከወንድማችን ከእህታችን ጋር ካስታረቀ ራሳችን ከእግዚአብሔር ጋር ካስታረቀ እርግጠኛ ነኝ እግዚአብሔር ይታረቀናል። ይሄንን አምናለሁ። ካመናችሁ ይሄንን አድርጉት። ታርቃችሁ የዛሬ ሳምንት ስትመጡ ሁላችሁም ሶስቱን እርቅ ፈጽማችሁ እንድትመጡ ከእግዚአብሔር ጋር መታረቅ በንስሐ ከወንድማችሁ ከታችሁ ጋር መታረቅ በሽማግሌ እንደገና ሳ ደግሞ ከማን ጋር መታረቅ ራሳችሁን ከራሳችሁ ጋር አስታርቁ ማለት ፈቃዳችሁን ለፈቃደ ነፍሳችሁ አስገዝታችሁ ኑ። የዚህ ሳምንት ጾሙ እስከ 12 ሰዓት ድረስ ነው የሚጾሙ እስከ 12 ሰዓት ከታመመ ሰው በስተቀር የነገ ሰኞ ጀምሮ እስከ ሳምንት ያለው የሚጾመው እስከ 12 ሰዓት ነው። ከሳምንት ሰኞ ጀምሮ እስከ ሆሳይና ያለው ደግሞ የሚጾመው እስከ 11 ሰዓት ድረስ ነው። ስለዚህ ጾም ማለት ሰምታችሁኛል? ጾም ማለት ሲርብ መተው ጊዜ አለመለወጥ ምግብ አለመምረጥ ነው። ሰማችሁ? ጾም ማለት ንገሩኝ እንቺ ንገሩኝ የማጠቃለያ ቃል ነው። ጾም ማለት በሉ ጾም ማለት ሲርብ መብላት ነው እንዴ? ታዘብኳችሁ እናንተ ሰዎች ሲርብ መታው በሉ። እሺ ጊዜ አለ መለወጥ በሉ እንጂ ከዚያስ ምግብ አለ መምረጥ ይምን ይባላል? ጾም ይባላል። እሄ ስለዚህ ከ12 ሰዓት ጾሙ እንስተካከል ምን ሳይፍ እንደተቃጣ እናውቅምና የሰላም አምላክ እግዚአብሔር ለሁላችን ሰላሙን ያድለን ለሀገራችን ሰላም ይላክልን ለጸሎት እንነሳ።